ሶዶ እንደምንልሃል የቦርዱ የዝግጅት ሂደትና የዛሬው መርሃ ግብር ምን ይመስላል የሚለውን ጠቅለል አድርገህ ነግረን። አመሰግናለሁ ብስራት። እንደምንልሃል የኢትዮጵያ ብሔራዊ ምርጫ ቦርድ የሀገሪቱን ስድስተኛ ዙር ሀገራዊ ምርጫ ወይም ብሔራዊ ምርጫ ለማከናወን በርካታ ዝግጅቶችን እያደረገ እንደሚገኝ በዘንድሮ የ2013 አዲስ ዓመት እንኳን ለበርካታ ጊዜያት ሲገልጽ ነበረ። ዛሬም እንግዲህ ይህንኑ አጠናክሮ የቀጠለበትን የዝግጅት ምዕራፉን የተመለከተ ጉብኝት ነው ያከናወነው። በዚህ ጉብኝቱ ደግሞ የምርጫ ቁሳቁስ ከስርቆትና ከማጭበርበር እንዲሁም ደግሞ ችግር በደረሰባቸው ጊዜ ችግር እንደደረሰባቸው ለማሳየት የሚያስችል የደህንነት ጥበቃ ለማድረግ የሚያስችል ቁሳቁሶች ላይ ማለት ነው ቴክኖሎጂን ዘመናዊና ቀለል ያለ አሰራርን እየተከተለ ስለመሆኑ የገለጸበትን መድረክ ወይም ደግሞ ጉብኝት ነበረ ያከናወነው። ይህንን ደግሞ ያደረገው ለኢትዮጵያ የፖለቲካ ፓርቲ ወይም የፓርቲዎች አባላትን በመጋበዝ ወይም በመጥራት ነበረ። ይህንን ጉብኝት ያደረገው እንግዲህ በተለያዩ በተለይም በኤግዚቢሽን ማዕከል የሚገኙ የምርጫ ቁሳቁሶችን በማስጎብኘት ነበረ። የምርጫ ቁሳቁሶች ከምርጫ መዝገብ እስከ ድምፅ አሰጣጥ ድረስ በሚስጥራዊ ድምፅ ቦታዎች ሁሉ የነበሩ የከዚህ ቀደም ተጽዕኖዎችን ለመቀነስ የእነዚህን የምርጫ ቁሳቁሶች የደህንነት ገጽታ ስውርና ሚስጥራዊ ከማድረግ ጀምሮ የድምፅ አሰጣጥ ሂደቱን ጭምር ደህንነቱን ለመጠበቅ የሚያስችለውን እንቅስቃሴ ነው ለፖለቲካ ፓርቲዎቹ እንዲጎበኙና ሀሳብ አስተያየት ካላቸው እንዲያነሱ ለማድረግ ዛሬ የጉብኝት መድረኩን ያዘጋጀው። ይህም እንግዲህ እርምጃ በተወሰደ ጊዜ ወይም ደግሞ የምርጫ ቁሳቁሶች እንግዲህ እንደሚታወቀው በተለያየ መልኩ ኮፒ ይደረጋሉ፣ ይባዛሉ፣ እንዲሁም ደህንነታቸው ላይ ችግር ለማድረስ ይሞከራልና ይህንን እርምጃ ለመውሰድ የሚያስችለውን ቴክኖሎጂ ነው በይፋ ለጎብኚዎቹ ያስተላለፈው ወይም ያስረዳው። ነገር ግን እስካሁን ድረስ ሙሉ በሙሉ አይደለም የምርጫ ቁሳቁሶቹ የደህንነትና የገጽታ ምልክታቸው ይፋ የሚደረገው። ምክንያቱም ከአሁኑ ጀምሮ ይህንን ችግር ለመዳፈር ወይም ደግሞ ለመሞከር የሚነሳሱ አካላት ስላሉ በተመሳሳይ ወይም ኮፒ ለማድረግ የሚሞክሩ ሰዎች ስላሉ ይህን ለመከላከል ደግሞ የተወሰኑትን የምርጫ ቁሳቁሶች ደህንነታቸው አቆይቶ ይፋ ሳይደረጉ እስከ ምርጫው ጊዜ ድረስ ማሰንበት የሚለውም እንደ አንድ የመፍትሄ አማራጭ ይዞት ነው እየተንቀሳቀሰ የሚገኘው የኢትዮጵያ ብሔራዊ ምርጫ ቦርድ። እነዚህን እርምጃ ሲወሰዱ ወዲያው የሚያሳውቁ የምርጫ ቁሳቁሶችና በተለይም ደግሞ አሁን ላይ ለመራጮች ቀለል ያለ የድምጽ አሰጣጥን ለተግባራዊ ለማድረግ ያስችላሉ የተባሉት የምርጫ ቁሳቁሶች በተለይም ጥሩ ተሞክሮ ካላቸው የውጭ ሀገራትና በሀገር ውስጥ ደግሞ ከዚህ ቀደም ከነበሩ ምርጫዎች ብዙ ትችቶች ይነሳሉ። እንግዲህ እንደሚታወቀው ብስራት፣ አንተም በመገናኛ ብዙሃንም እንዲሁም ደግሞ በመራጮች ዘንድም ከድህረ ምርጫም ሆነ ከምርጫ አስቀድሞ እንደዚህ አይነት ወቀሳዎች ይቀርቡ ነበርና ይህንን ለመከላከል ያለፉ ምርጫዎችን እንደ መስፈንጠሪያ አድርጎ መውሰድ ነበረበት የኢትዮጵያ ምርጫ ብሔራዊ ምርጫ ቦርድ። ከዚህም ተሞክሮ እንደወሰደ ተናግሯል። በተለይም ደግሞ ከቅርቡ የሲዳማ ህዝብ ምርጫ ወይም ደግሞ ሪፈረንደምም እነዚህን መሰል ጉዳዮች በተለይም የድምፅ አሰጣጥ ሂደቱን ሚስጥራዊ ከማድረግ አኳያ የአሁኑና የበፊቱ የድምፅ አሰጣጥ ስነስርዓትን የሚያሳዩ ቴክኖሎጂካል ወይም ቴክኖሎጂ ቀመስ የድምፅ አሰጣጥ ሂደቶችን ለጎብኚዎቹ አስመልክቷል። እንግዲህ እነዚህ ደግሞ የተሳካና ተአማኒ የሆነን ምርጫ ሀገሪቱ የምትፈልገውን ምርጫ ለማከናወን የሚያስችሉ የምርጫ ጊዜ ዝግጅት ተደርገው ይወሰዳሉ ማለት ነው። የምርጫ ቦርዱ እንቅስቃሴዎች ምናልባትም ደግሞ የምርጫ መቅረብን ወይም ደግሞ መጠጋትን ይበልጥ የሚፈልጉ እስካልሆኑ ድረስ ከ90% በላይ የምርጫ ቁሳቁስ ዝግጅት ማድረጉንም በዚሁ ሰዓት የቦርዱ የህዝብ ግንኙነት አማካሪ ሶሊያና ሽመልስ ለፋና ቴሌቪዥን ተናግረዋል። የተወሰኑ የምርጫ ጊዜን መቃረብ የሚጠብቁ ቁሳቁሶችን ብቻ ነው የምርጫ ቦርድ እየተጠባበቀ የሚገኘው። እንግዲህ ከዚህ ጋር ተያይዞ ደግሞ በሌላ መርሃ ግብር የኢትዮጵያ ብሔራዊ ምርጫ ቦርድ ያዘጋጀውን የፖለቲካ ፓርቲዎች የጋራ አገልግሎት መስጠት የሚችሉበት ሀሳባቸውን መሸጥ፣ ማስተላለፍ፣ አገልግሎታቸውን ለመራጮቻቸውና ለሚፈልጉት ተደራሲ የማድረስ እድል የሚፈጥርላቸውን አንድ ማዕከል አስረክቧቸዋል። ይህ የፖለቲካ ፓርቲዎች የጋራ ምክር ቤት ማዕከል ተብሎ ይጠራል። አሁን የሚገኝበት ስፍራ ነው። የዚህም ርክክብ የተከናወነው የኢትዮጵያ ብሔራዊ ምርጫ ቦርድ በፋይናንስ ወይም በገንዘብ ድጋፍ ያገኘውን እድል ተጠቅሞ ይህንን
አንድ ማዕከል ስላመቻቸላቸው ነውና ይህንንም የፓርቲዎቹ ተወካዮች በተለይም ደግሞ የጋራ የፖለቲካ ፓርቲዎች ምክር ቤት ዋና ሰብሳቢ አቶ አደም እዚህ ተገኝተው ርክክቡን ፈጽመዋል። ብሔራዊ ምርጫ ቦርድ በዛሬ መርሃ ግብሩ ይህንንም አድርጓል። በዚህ የፓርቲዎች የጋራ ወይም ደግሞ የማዕከል ቢሮ ውስጥ ደግሞ አሁን እየተቋቋመ የሚገኘውን የኢትዮጵያ የሴት ፖለቲከኞች የጋራ ምክር ቤት ቢሮም ለመስጠት ታቅዷል። ነገር ግን የኢትዮጵያ የሴት ፖለቲከኞች የጋራ ምክር ቤት አሁን ነው እየተቋቋመ የሚገኘው፣ በሂደት ላይ ነው ያለው። እሱ ምክር ቤት ህጋዊ ሰውነት ተላብሶ መቋቋሙን ይፋ ሲያደርግ ደግሞ እዚህ ማዕከል ላይ በጋራ የምክር ቤቱ ማዕከል ቢሮ የሚያገኝ ይሆናል ማለት ነው። ይህም ቢሮ ጉብኝት ተደርጎበታል። ያሉኝ መረጃዎች እነዚህ ናቸው። ብስራት ባልደረባዬ ሶዶ ለማ ላደረስከ መረጃ አመሰግናለሁ።